ሰላም ሰላም፣ ጤና ይስጥልኝ። እንደምቆያችሁ ቤተሰቦች፣ እኔ ደህና ነኝ። እንግዲህ ባለፈው ቃል በገባሁላችሁ መሰረት ይኸው የልጆችን ቪዲዮ ሰርቼ አምጥቻለሁ። በየሜዳው ከነሱ ጋር በየአስፋልት ዳር ላይ ቁጭ ብሎ እነሱ የተቀመጡትን ሚዛን ይዘው የተቀመጡት ልጆች ጋር የሰራሁትን ቪዲዮ ይኸው አምጥቼላችኋለሁ። ቪዲዮን ተመልከቱ። እጅግ በጣም አንገብጋቢ ነው፣ አሳሳቢ ነው። ይሄ ቪዲዮ ለብዙ ሰዎች ይድረስ። ተጨማሪ ነገር ለማለት የፈለግኩት ደግሞ በዚህ ጉዳይ መሳተፍ እፈልጋለሁ የምትሉ ሰዎች አሁን ገንዘብ፣ ሌላ ነገር አያስፈልገንም። ማስተባበርና ልጆቹን ኮሌክት አድርገን ችግራቸውን የመለየቱን ስራ ለመስራት እኔ እየሄድኩበት ያለሁበት መንገድ አለና ብዙ የመንግስት ባለስልጣናትን ለማግኘት ሞክሬያለሁ። በጣም ብዙ ሰዎች ደስ እንዳላቸው ፊድባክ ሰጥቶኛል። በዚህ በበጎ አድራጎት አንድ ከኛ ጋር ከኔ ጋር ለመሳተፍ የምትፈልጉ ሰዎች በዚህ ቪዲዮ ላይ ሜንሽን ስታደርጉ ስልካችሁንና እኔ ፍቃደኛ ነኝ እያላችሁ ስልካችሁንና የስራ ድርሻችሁን የት እንደምትገኙ ሜንሽን አድርጉልኝ። ከዛ አንድ ጊዜ ደግሞ ተቀጣጥረን እንደዚሁ ላይቭ እንገባና በዛው ላይ አውርተን ወስነን ወደ ስራ የምንገባ ይሆናል። እኔ አሁን ትንሽ ከስራ እረፍት ስለሆንኩ ነው ይህንን ነገር ፍሪሊ መስራት የቻልኩትና እኔም ወደ ስራ ከመመለሰ በፊት አወታዋቅረን አንድ ላይ ይህንን ነገር ወደ አንድ አቅጣጫ እንድናደርስ አደራላችኋለሁ። ልጆቹ ብዙዎቹ እኔ ጋር እነሱን ኮሚኒኬት አድርጌ በሰማሁት መሰረት ወደ ቦታቸው ተመልሶ ትምህርት መመለስ ይፈልጋሉ። እነሱ የመጡበት መንገድ ነገር መጥቶ እዚህ ጋር ያጋጠማቸው ነው። ይሄ ነገር የጠበቁት ነገር እንዳልሆነ ነግረውኛል። ስለዚህ የተወሰኑቱ ናቸው የኢኮኖሚ ችግር ያለባቸው፣ አባት እናት ሞቶ በተለያየ ኢኮኖሚ ፕሬሽር ውስጥ ሆነው የወጡት የተወሰኑ ናቸው። እነዚያን ፊልተር አውት በማድረግ ለተለያዩ በጎ አድራጎት በመስጠት እነሱም ትምህርት እንዲማሩ የተለያየ ነገር ማድረግ እንችላለን። ይኸው ቪዲዮን ኮፒ ሊንክ ሼር አድርጉ ብዙዎች ጋር ይድረስ። አሁን ይህን ቪዲዮ የሰራሁት ዋናው ዓላማ ምንድን ነው? ከእኛ ጋር ለመስራት የምትፈልጉ ሰዎች እኔ ፈቃደኛ ነኝ እያላችሁ መንሽን አድርጉ፣ ስልካችሁን አስቀምጡ፣ የምትኖሩበት አቅጣጫ አስቀምጡ። በቀጣይ ላይቭ እንገባና ከዛ በኋላ ወደ አንድ ቦታ የምናመጣው ይሆናል። ቪዲዮን በደንብ ለሰዎች ሼር አድርጉ፣ ማለት ልጆቹም ምን አይነት ሁኔታ ላይ እንዳሉ በደንብ አድርጋችሁ እናንተን ፊል እንድታደርጉ እፈልጋለሁ። እጅግ አድርጌ አመሰግናለሁ። ሆነ ኦሶ አገና እና ወተነ እሺ ደንተነሻለ እና ነው አንዩ አጋ ነው ወተነ አው እንት ቢታይ እ ገጠ እሺ ገጠና አው እንት ገዳሽ ኪ ያቃጋ ወካ ገጠና አው እንት ገይ ወካ እ እራ ቾራይ ወላጂ ሶቶራይ ቶ Yes.